ሰላም ውድ የሜዳ ኒውስ ቤተሰቦች እንዴት ናችሁ? አሜሪካ ኢትዮጵያን ከአገዋ ማገዷ ይታወቃል። አሜሪካ ከአገዋ ኢትዮጵያን ያገደችው ምክንያት በሰሜኑ ባለው ጦርነት ነው። የሰብአዊ መብት ጥሰት አድርገሻል፣ እርዳታ እንዳይደርስ አድርገሻል በሚለው ነበረ። ያ ማለት ከነፃ የንግድ ቀጠና ተባረረች ማለት ነው ኢትዮጵያ። ሆኖም ግን ኢትዮጵያ በተቃራኒው ነው ዛሬ የወጣው መግለጫ የሚያሳየን። የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዱካን ደበበ ዛሬ በሰጡት መግለጫቸው ላይ የሚያሳየን የ2014 በጀት ዓመት ላይ 246 ሚሊዮን ዶላር ገቢ ሊያገኙ አቅደው ነበረ። ነገር ግን ያ አልሆነም። የሆነው ምንድን ነው? 196.3 ሚሊዮን ዶላር ነው ያገኘችው ኢትዮጵያ ካቀደችው በታች ማለት ነው። ይህ ሆነው ግን አሜሪካ ኢትዮጵያን ከአገዋ ስላገደች አይደለም። ይህ የሆነበት በሰሜን ኢትዮጵያ ያለው ጦርነት አንዱ ምክንያት ነው። የኤሌክትሪክ ኃይል መቆራረጥ አለ። የውጭ ምንዛሬ አቅርቦት እጥረት አለ። እነዚህ ተግዳሮቶች የታቀዳቸው ማለት እቅድ የወጣውን ያህል ገቢ እንዳያገኙ ነው ያደረጋቸው። ይህንን አቶ ሳንዱካን የገለጹት በሰሜን ኢትዮጵያ ባለው ጦርነት ምክንያት ደግሞ የመቀሌ ኢንዱስትሪ ፓርክም ምን ላይ እንዳለ አናቅም። የኢትዮጵያን ገቢ የቀነሰው ይሄ ነው፣ ሌላ አይደለም። እና ካቀደው በታች የመጣ ነው። በዛ ነው ከዚህ ቀደም እናስታውሳለን፣ የኢትዮጵያ የውጭ ጉዳይ ሚኒስቴር የአሜሪካ ውሳኔ በኢትዮጵያ ለተፈጠረው ችግር መፍትሄ እንደማይሆን በተደጋጋሚ ጊዜ መቃወማቸው ይታወሳል። አቶ ዲና ሙፍቲ ያኔ ብዙ ጊዜ ሲያወሩ ሰምተናል። ስለዚህ እንኳን ደስ አለን ለማለት እንወዳለን። የአፍሪካ ህብረት ዛሬ ባወጣው መግለጫ ጥሪ አቅርቧል፣ ለሁለቱም ኃይሎች ማለት ነው፣ ለኢትዮጵያ መንግስትና ለህወሓት ማለት ነው። ምንድን ነው የሚለው? ሁለቱም ወገኖች ወደ ሰላማዊ መፍትሄ እንዲመጡና የተጀመረው ድርድር እንዲቀጥልም ነው ያሳሰበው። የወቅቱ የተመድ ዋና ጸሐፊም በኢትዮጵያ ዳግም ግጭት መከሰቱን መደንገጣቸውን አስታውቋል። የተመድ ዋና ጸሐፊ የሆኑት አንቶኒዮ ጉትሬስ ወደ ጦርነት በመግባታችን በጣም እንደደነገጡ ነው የገለጹት። ምንድን ነው ያሉት? በኢትዮጵያ ሁኔታ አሁን ያለበትን እንትን ሲገልጹ በኢትዮጵያ ተደርሶ የነበረውን ተኩስ አቁም በአስቸኳይ ወደ ነበረበት እንዲመልሱም ነው ያሳሰቡት፣ በሁለቱም ወገን ማለት ነው። አንቶኒዮ ጉተሬስ ዛሬ የተመድ የጸጥታው ምክር ቤት ስብሰባ ጎን ለጎን ለጋዜጠኞች በሰጡት መግለጫ መሰረት ነው ይህንን ማከል የፈለጉት። የኢትዮጵያ ዳግም ጦርነት መቀስቀሱን ዜማ መስማታቸው በጣም ማዘናቸውንና መደንገጣቸውን ያስታወቁት እነሱ ይህን ይበሉ እንጂ ደግሞ በተቃራኒው አስመራ ይሄ ወርቃማ ጊዜ ነው እያለች ነው። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ዛሬ ከፍተኛ የጦር መሪዎቻቸውን በአስቸኳይ ጠርተው ለጦርነት ዝግጁ እንዲሆኑ ትዕዛዝ መስጠታቸው ምንጮቻችን ይገልጻሉ። እንደ መረጃዎቻችን ምንጭ ከሆነ አቶ ኢሳያስም አሉ የሚባለው ምንድን ነው? ጦርነት ይጀመር እንጂ መዳረሻችን መቀሌ ነው ነው ያሉት። ወደ ኋላ የሚመልሰን የለም ነው የሚሉት። ኤርትራ ደግሞ በቅርብ ጊዜያቶች ከሩሲያ በጣም ዘመናዊ የሆኑ መሳሪያዎች መግዛቷን ከዚህ በፊት ዘግበን ነበረ። ይሄ ነገር ወዴት እንደሚሄድ መገመት ቀላል ነው። ታጋይ አንቶኒዮ ብሊንከን ምን ብለው ነው ያወጡት? መግለጫቸውስ ምን ነው የሚመስለው የሚለውን እንመልከት። ብሊንከን እንዲህ አሉ። እንደገና ወደ ጦርነት መግባት የኢትዮጵያን ሰላምና ደህንነት ለማደፍረስ ለሚጥሩት ከላይ ከፍተኛ ሚና ይጫወታል። የሰዎች መጠነ ሰፊ ስቃይ፣ የሰብአዊ መብት ረገጣና ተጨማሪ ኢኮኖሚያዊ ችግሮችንም ያስከትላል። ስለዚህ በዚህ ወቅት ሁሉም ወገኖች የሰብአዊ እርዳታ፣ ምግብና ነዳጅ አቅርቦትን እንዲያስቀጥሉ ከወታደራዊ ኃይል እንዲታቀቡና መሰረታዊ አገልግሎቶቻቸውን ወደ ነበሩበት እንዲመልሱ በማለትም ቀጭን ትዕዛዝ መሰል አስተላልፏል።
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተናገሩት ነገር አለ። ስለ ትላንትና አውሮፕላንም የጠቀሱት ነገር አለ። በሌላ በዛ ጋር ከተያዘ ደግሞ እኔ ምንም አካውንት የለኝም፣ የሶሻል ሚዲያ አካውንት የለኝም። አንዳንዶች የኔን ስም ተጠቅሞ ነው ስምና ምስል በመጠቀም ነው የሚሉት። ከዚህ ስራቸው እንዲታቀቡም አስተላልፏል። ስለ አውሮፕላኑ የተናገሩትን ነገር ጋር እንሂድና እሱን እንመልከት። የሆነው እንዲህ ነው። ከትናንት በስቲያ ምሽት ላይ ወደ ኢትዮጵያ አየር ክልል ጥሶ ገብቶ ለህወሓት መሳሪያ ሊያቀብል የነበረ ወታደራዊ አንቶኖቭ 26 የሚባል ነው። ራሽያ ሰራሽ ወታደራዊ እቃ ጫኝ አውሮፕላን ነው። ይህን የሱዳን አየር ክልል ጥሶ በሰዓት 580 ኪሎ ሜትር ሲጓዝ የነበረ አውሮፕላን ነው መተንጣን ያሉት። አውሮፕላኑ ቁሳቁሶችን ጭኖ ወደ መቀሌ ሊያርፍ የነበረ ሲሆን እዛው እቃ እንደጫነ ነው እንግዲህ የተደመሰሰው፣ ሳያርፍ ማለት ነው። ከዚህ ቀደም የሌተናል ጀነራል ይልማ መርዳሳ ያሉት ነበረ፣ አይደለም አውሮፕላን እኛ ያልፈቀድንለት ወፍ እንኳን አያልፍም ብሎ ነበረ። ይህንን ቃል ነው እንግዲህ በተግባር ያየ ነውና እንኳን ደስ አላችሁ ለማለት እንወዳለን። ይሄን የጠቀሱት አንድ ብርሃኑ ጁላ ናቸው የመሳሪያውንና ከዛ ጋር እንደገና ደግሞ በሌላ ምንድን ነው ያሉት? ቆርጦ የገባ ነው ቆርጠን ጥለነዋል ነው ያሉት። የህወሓት ኃይሎች ሰርገው ገብቶ ነበረ። ሰርጎ የገባው ኃይል እንደገባ ተቆርጦ እንደገባ ተቆርጦ ወጥቷል ነው ያሉት። ራያ ቆቦና አካባቢዋ አዲስ መረጃ አለን። ራያ ቆቦና አካባቢዋ ወደ ቀድሞ ሰላማዊ ኑሯ ተመልሳለች። ሰሞኑን ሰርጎ ገቦች ገብተው እንደነበረ እና እዛ አካባቢ ላይ ተኩስ እንደነበረ መዘገባችን ይታወሳል። አሁን ግን ወደ ሰላም ተመልሶ መከላከያ ገብቶ የአማራ ልዩ ኃይል አንድ ላይ ሆነው ወራሪውን ኃይል እንዳባረሩት ነው ምንጮቻችን እየገለጹልን ያሉት። ይሄ ነው የሚመስለው። ወልቂጤ ከተማ ለ2 ቀን የስራ ማቆም አድማ ላይ ናቸው። የጉራጌ ዞን ርዕሰ መዲና የሆነች ወልቂጤ ከተማ በዛሬው ዕለት የስራ ማቆም አድማ ላይ ናቸው። ይሄ ደግሞ ለ2 ቀን እንደሚቀጥልም ነው የተገለጸው። ምክንያታቸው ደግሞ የክልልነት ጥያቄ ጋር በተያያዘ ነው የሚባለው እና ይህ የስራ ማቆም አድማ አሁን ለ2ኛ ጊዜ እንደሆነና ለ2 ቀን እንደሚቆይ ነው የሚገልጹ። ምክንያታቸው ደግሞ በክልልነት ጥያቄ ስናነሳ ከዛ ጋር በተያያዘ የመንግስት አመራሮችና ወጣቶች እየታሰሩ እንደሚገኝ ነው የሚገልጹት።